subscribe የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። ሰላም ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን። እዚህ ላይ ደግሞ የምናየው ዱ ዋይል ሉፕን ይሆናል ማለት ነው። ዋይል ሉፕ ፎር ሉፕ አይተናል። ዱ ዋይል ሉፕ እናያለን። ከዛ የሚቀጥለው ላይ ፎር ኢች የሚለውን እናያለን ማለት ነው። ስለዚህ እዚህ ላይ ዋይል ሉፕ ይሄን ዋይል ሉፕ አይተናል። ምንድነው ልዩነቱ የሚለው ኢትስ a matter of አንድ ደቂቃ ዋይል ሉፕ ቢሰጠኝ ወደ ዱ ዋይል ሉፕ ለመቀየር እቺን ነገር በቅድሚያ ሌላ ጋር እንሰደው እቺን ኮፒ አድርጌ ከት አድርጌ እዚህ ጋር አስቀምጣታለሁ። ከዛ ሰማይ ኮለን አደርጋለሁ። የት ጋር ነው ሰማይ ኮለን የማደርገው? ከዋይሉ መጨረሻ ላይ እዚህ ላይ ማለት ነው። ከዛ ምንድነው ማድረገው? ከላይ ደግሞ ዱ የምትል ጽሁፍ እጽፋለሁ ማለት ነው። አለቀ፣ ጨረስኩ በቃ። ስለዚህ በዚህ ወይ ነው ዋይል ሉፕ ተሰጥቶ ወደ ዱ ዋይል ሉፕ ለመቀየር ሲምፕል ነው። እሺ ምንድነው የሚያደርገው ነው ዋናው ጉዳይ። አይ 0 ነው። ዱ ስራልኝ ምን ልስራ? ኤኮ አድርገው። ምኑ ነው ኤኮ ማድረገው? አይ ስንት ነው? 0 ነው። ስለዚህ 0ን ኤኮ ያደርግና ብሬክ ያደርጋል፣ አዲስ መስመር ላይ ያመጣል ማለት ነው። አይ ፕላስ ፕላስ አይ 0 ነበረ 1 ይሆናል ማለት ነው። ዋይል 0 ማን ነው 1 ሆነ ማለት ነው። ዋይል 1 is greater than 5 የሚል ጥያቄ ይጠይቃል። ወይም is 1 greater than 5 I mean is 1 less than 5 የሚል ጥያቄ ይጠይቃል ማለት ነው። ስለዚህ 1 less than 5 ነው ወይ የሚለው ትሩ ነው። ትሩ ስለሆነ ምንድነው የሚሆነው? ተመልሶ ወደ ዱ ጋር ይሄዳል ማለት ነው። ዱ እዚህ ጋር ነው ያለችው። ወደ ዱ ጋር ተመልሰን እንሄዳለን ማለት ነው። ከዛ እንመጣና እዚህ ጋር ከዱ ውስጥ ገባን። ምክንያቱም ትሩ ስለሆነ ይሄ ትሩ ስለሆነ ዱ ላይ ነው የምንገባው ማለት ነው። ለምሳሌ መጣና 1 ዲስፕሌይ ያደርጋል። አይ ፕላስ ፕላስ 2 ይሆናል። 2 ሌስ ዛን 5 ትሩ ነው። አሁንም ተመልሶ ይመጣል። ኤኮ 2ን ዲስፕሌይ ካደረገ በኋላ 3 ይሆናል። 3 ሌስ ዛን 5 ትሩ ነው። አሁንም ተመልሶ ይመጣል። 3ን ዲስፕሌይ ያደርግና 4 ይሆናል። 4 ሌስ ዛን 5 ትሩ ነው። አሁንም ተመልሶ ይመጣል። 4ን ዲስፕሌይ ያደርጋል። 5 ሌስ ዛን 5 ፎልስ ነው። ፎልስ ስለሆነ ተመልሶ ወደ ዱ ጋር ይሄዳል? አይሄድም። በዛው በቆመበት ወደ ታች ይወርዳል ማለት ነው። ሌላ የሚሰራ ስራ ካለ በዚሁ ወደ ታች ይወርዳል። ስለዚህ ይሄን ያህል ሲምፕል መሆኑን ነው ከዚህ ላይ የምንረዳው ማለት ነው። ስለዚህ እስኪችን ሴቭ እናርጋትና ሴቭ የምናደርገው እዚህ ውስጥ ነው። ዱ ዋይል ሉፕ 1.php ትንሽ ስታክ እያደረገብኝ ስለሆነ ነው። ብዙ ነገሮች እየተጠቀምኩ ነው በአንድ ላይ። ዱ ዋይል ሉፕ 1.php ያልኩት ሴቭ ልበለው። እንዳያችሁት እዚህ ጋር ያመጣልኛል ማለት ነው። ስለዚህ ይሄንን ነገር ራንስ አድርገው ከ0 እስከ 4 ያለውን ዲስፕሌይ ያደርግልኛል የሚለው ነው የምናየው ማለት ነው። ዱ ዋይል ሉፕ 1 ነው የሚለው። ስለዚህ እዚህ ጋር እንምጣና ዱ ዋይል ሉፕ 1 የምትል ልጠቀም ማለት ነው። ስለዚህ እዚህ እንምጣ። ዱ ዋይል ሉፕ 1.php ልበለው ልበለው ኢንተር ስለው ከ0 እስከ 4 ዲስፕሌይ ያደርግልኛል ማለት ነው። ከ0 እስከ 4 ያለውን ዲስፕሌይ ያደርግልኛል። እሺ እስኪ ሌላ ደግሞ ሌላ እዚህ ጋር አለን። ይሄ ከትልቁ ወደ ትንሹ ነው፣ ማይነስ ያለው ነው። አሁንም ቢሆን የምንቀይረው አሁን ባየነው መሰረት ዋይል ሉፕን እቺን ከት አድርጌ እዚህ ጋር አስቀምጣታለሁ። ከት አድርጌ እዚህ ጋር አስቀምጣታለሁ። ከዛ ሰማይ ኮለን አስቀምጣለሁ። እዚህ ጋር ዋይልን ባነሳውበት ቦታ ዱን አስቀምጣለሁ ማለት ነው። ስለዚህ ዱን ስጽፍ አለቀ ሁሉ ነገር ማለት ነው። ዱ ስራልኝ ምን ልስራ? ኤኮ አድርገው። ማንን? አይ ስንት ነው? 10 አይ ላይ እሺ እዚህ ጋር ስህተት አለ። አይ ማይነስ አሁን ስታክ ላይ ያደርግብን ነበረ። እቺ ነገር እናጥፋት። አይ ቲንክ ከዚህ በፊት በነበረው ሌክቸር ላይ ብዙ አጉላልቶናል። ስለዚህ አይ ማይነስ ዋይል አይ ኢዝ ግሬተር ዛን 5 የሚለው አይ 10 ነው። 10ን ዲስፕሌይ ያደርጋል። ማይነስ 9 ይሆናል። 9 ኢዝ ግሬተር ዛን 5 ትሩ ነው። ይመለሳል ትሩ ስለሆነ 9ን ዲስፕሌይ ያደርጋል። አይ ማይነስ 8 ይሆናል። 8 ግሬተር ዛን 5 ትሩ ነው።
ይመለሳል 8ን ዲስፕሌይ ያደርጋል 7 ይሆናል 7 greater than 5 true ነው ይመለሳል 7ን ዲስፕሌይ ያደርጋል 6 ይሆናል 6 greater than 5 true ነው ይመለሳል 6 ዲስፕሌይ ያደርግና 5 ይሆናል 5 greater than 5 is false ስለሆነ ተመልሶ ስራ አይሰራም ማለት ነው ምናልባት ይሄ ነገር እንትን እንዳይለን እንመልሰውና ኮፒ አድርገን ብንወስደውና ሌላ ፔጅ ላይ ብናደርግ ነው የሚሻለው do while ስለሆነ ይሄኛው do while tool ነው 2.php ልበለው do while 2.php ልበለው ኢንተር ሴቭ አድርጌዋለሁ ማለት ነው ስለዚህ ይሄንን ራን ሳደርገው ከ10 እስከ 5ን አይጨምርም እስከ 6 ያለው ማለት ነው ከ10 እስከ 6 5ን አይጨምርም እየቀነሰን ስለምንሄድ ማለት ነው ስለዚህ ይሄንን 2 በምትለውን ራን ላድርጋት ማለት ነው እዚህ ጋር 2 ብዬ ራን ሳደርገው እሺ ጸጥ ብሎኛል ዋይ ስታክ አድርጎ ነው አይመስለኝም እዚህ ጋር እንዳያችሁት ራን እያደረገ ነው ግን ኮድ ተሳስተን እንዳይሆን ሊየው ስለዚህ ተሳስተናል እቺ ነገር አሁን ያጠፋናት ነገር ነች ተመልሳ ስለመጣች ነው ስለዚህ እቺን ሪፍሬሽ እሺ አሁን ይሰራል ብለን እናስባለን do while loop 2 ነው የሚለው ሰርቷል ይሆንና 10 9 8 7 6 አንድ ብናደርገው 10 9 8 7 6 የሚለውን ያሳየናል ማለት ነው ስለዚህ ከትልቁ ወደ ትንሹ እየቀነስን መሄድ እንችላለን የሚለውን አንድ ያሳየናል do while loop ላይ ማለት ነው ሌላኛው ያየነው ካለ ምናልባት ይሄ ነው ይሄ የተደገመ ነው የተለየ ነገር የለውም የተደገመ ሳይሆን በእርግጥ if መጠቀም አብሮ ከኢፍ ጋር ብንጠቀመው እንዴት ነው ምናምን የሚለውን የሚያሳየን ነው ለምሳሌ 101 ነበረ 101 greater than 5 ይሄ በዋይል ሉፕ የተሰራ ነው በዱ ዋይል ሉፕ ሲሆን ኮፒ አድርጌ እዚህ ጋር አመጣዋለሁ እዚህ ጋር ዱፕ አድርጌ ማለት ኮፒ ሳይሆን ከት ነው ማድረገው ከዛ በዋይል ቦታ ላይ ዱ አስቀምጣለሁ እቺ ሰማይ ኮለን ያስፈልጋታል ሌላ ምንም እንሰራው ነገር የለም ማለት ነው ስለዚህ እቺን ሴቭ እናርጋት ምን ብለን ሴቭ እናርጋት do while 3.php ልበለው .php ላርገው ያው ትንሽ ስታክ ያደርግብኝ ስለሆነ ነው ሴቭ ልበለው ከዛ ይሄን ነገር ራን ማድረግ እችላለሁ ራን ሳደርገው ምን ነው ዲስፕሌይ የሚያደርገው ብለን ስንል 101 ነበረ 101 የአይ ዋጋ ነው ዱ ስራልኝ ምን ልስራ 101 በሁለት ተካፍሎ ቀሪው ከዜሮ የተለየ ነው ወይ የሚል እንጠይቃለን ይሄ ኢቨንን ኦድን ነው የሚጠይቀው ማለት ነው ከዜሮ የተለየ ከሆነ ኦድ ነው ማለት ነው ዜሮ ከሆነስ ኢቨን ነው ስለዚህ ያጣራና ኤኮ ያደርጋል ኤኮ የሚያደርገው አሁን ትሩ ከሆነ ነው ስለዚህ 101 ሲካፈል ለሁለት ቀሪው ዜሮ ነው ወይ ከዜሮ የተለየ ነው ወይ አዎ ዲፈረንት ፍሮም ዜሮ ስለዚህ ዲስፕሌይ ያደርገዋል 101ን i ማይነስ ሲሆን 101ን ዲስፕሌይ ካደረገ በኋላ i ማይነስ ሲሆን ስንት ይሆናል 100 ይሆናል 100 ይሆንና ወደዚህ ቼክ ያደርጋል 100 is greater than 5 ይላል ትሩ ነው ስለዚህ ይመለስና እዚህ ጋር እንደገና ዱ ላይ ይገባና 100 ሲካፈል ለሁለት ቀሪው ዲፈረንት ፍሮም ዜሮ ነው ወይ ፎልስ ነው ምክንያቱም ዜሮ ነው እንጂ ከዜሮ የተለየ አይደለም ማለት ነው ስለዚህ ኤኮ ያደርጋል አይን ኤኮ ያደርጋል ማን ነው ኤኮ አያደርግም አይን ምክንያቱም ይሄ ፎልስ ስለሆነ ይሄ አይሰራም ይሄኛው ግን ይሰራል ማይነስ ስለሆነ ዋይል ላይ እንዳየነው ማለት ነው የተለየ ነገር የለውም ማይነስ 99 ይሆናል 99 greater than 5 ትሩ ነው እንመለሳለን ዱ ላይ 99 ሲካፈል ለሁለት ቀሪው ከዜሮ የተለየ ነው ወይ አዎ ቀሪው አንድ ነው ከዜሮ የተለየ ነው አዎ ይሄን ኤኮ አድርገው ስለዚህ 99 ይወጣል ማይነስ ሲሆን 98 ይሆናል 98 greater than 5 ትሩ ነው ያለ ነው ደጋግሞ የሚሰራው የሚለውን እናያለን ማለት ነው ስለዚህ የሚሰራው በዚህ ወይ ነው ከዋይል ሉፕ ጋር ብዙ የተለየ ነገር የለውም ይችን ስሪ አድርገን እንያት ማለት ነው ስሪ እናርግና ራን ስናደርገው ከ101 ጀምሮ ምኖችን ነው ዲስፕሌይ የሚያደርጋቸው ኦዶችን ብቻ ጀስት ኢቭን የለም ኦድ ነው እንዳለ እስከ 7 ድረስ ኦድ ነምበሮችን ዲስፕሌይ ያደርጋል ማለት ነው ለምንድነው እስከ 7 የሆነው ብለን ስንል እስከ 5 ስለሆነ 5ን ስለማያካትት ነው ኢኳል ሳይን ባደርግበት 5ን ያካትታል ማለት ነው ሌሎች ሉፕ ላይ ያየናቸው እነዚህን ይዳኛሉ የሚለውን ማሰብ ነው እዚህ ጋር ከቆመ በኋላ እዚህ ጋር በቃ አይደል ፎልስ ሆነ ፎልስ ሲሆን ከዚህ በኋላ ሌላ ነገር ኤኮ ማድረግ እችላለሁ ማለት ነው ሄሎ ኢትዮ ፕሮግራሚንግ ፎሎወርስ ብዬ መጻፍ እችላለሁኝ ማለት ነው ይሄ ነገር ዲስፕሌይ የሚሆነው አንድ ጊዜ ነው ለምን
እዚህ የሉፑ ፓርት ስላልሆነ ማለት ነው የሉፑ ፓርቶች ናቸው በተደጋጋሚ የሚሰሩት እዚህ ላይ መጨረሻ ላይ ያለችው ግን ኢትዮ ፕሮግራሚንግ የምትለዋ አንድ ጊዜ ነው ኤክስኪዩት የምታደርገው መቼ ነው ኤክስኪዩት የምታደርገው መጨረሻ ላይ ኤክስኪዩት ታደርጋለች የሚለውን ነው ምን አስተላልፈው ማለት ነው እስኪ እቺ ነገር ራን እናድርጋት ስሪ ነው የሚለው አይደል ስለዚህ ስሪን ራሱ ሪፍሬሽ ብታደርጉት መጨረሻ ላይ አሁን አይታየም ትልቅ ስለሆነ ቁጥሩ ወደ ታች ስትሄዱ ይታያቸዋል እዚህ ጋር ኢትዮ ፕሮግራሚንግ ፎሎወርስ ይላል መጨረሻ ላይ ነው ሁሉንም ከጨረሰ በኋላ ያደርጋል የሚለውን ሐሳብ እናስተላልፋለን ማለት ነው ሜቢ ይቀራል ብዬ የማስበው ነገር የለም እዚህ ላይ እሺ በዋይል ሉፕ ቢሰጠን በዱ ዋይል ሉፕ መስራት አንችልም ወይ በፎር ሉፕ ቢሰጠን መቀየር አንችልም ወይ የሚለው ነው በፈለግነው መስራት እንችላለን ዲፈረንስ ግን አላቸው ለምሳሌ አሁን ዱ ዋይል ሉፕ at least once whether the condition is true or false at least once execute ያደርጋል ምን ማለት ነው ለምሳሌ false እናድርገው ይሄን ኮንዲሽን false እናድርገው ማለት ምን ማለት ነው እቺ greater than የሆነችውን ወደዚህ less than እናድርገው አሁን ይሄ false ነው 101 ሲካፈል ለሁለት ቀሪው 0 ነው ወይ አዎ ከ0 የተለየ ነው ወይ አዎ 101ን ዲስፕሌይ ያደርጋል ከዛ i ማይነስ ሆኖ ይገባል i ማይነስ 100 ይሆናል ከዛ 100 ከ105 ያንሳል ይላል false ነው false ቢሆንም አንድ ጊዜ ግን ዲስፕሌይ ያደርጋል whatever the case ማለት ነው ስለዚህ do while loop የተለየ ባህሪው ምንድነው ምንም እንኳን ኮንዲሽኑ false ቢሆን አንድ ጊዜ ኤክስኪዩት ያደርጋል ማለት ነው ይሄ የዚህ ባህሪ ነው 101ን ዲስፕሌይ አድርጎልና እቺ መጨረሻ ላይ ያስቀመጥናት ስለሆነች ነው ኢትዮ ፕሮግራሚንግ ፎሎወርስ የምትለዋ ዲስፕሌይ የሆነችው ማለት ነው ምንም ይሁን ምን ሁሉ ጊዜ ፎልስም ቢሆን አንድ ጊዜ ዲስፕሌይ ያደርግልናል የሚለው ነው የምንወስደው ማለት ነው ከዛ የተለየ ምንም አይነት ባህሪ የለውም እንላለን ስለዚህ ወደ ቦታው እንመልሰው 100 ማለት greater than ሳይኗ ትመለስ ለማለት ፈልጌ ነው ይሄን ይመስላል ይሄ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን ባይ ባይ